ስሞና ወይም ደግሞ ተዘክሮ የሚባለው ነገር ነው። ባንድ ስፍራ ላይ ረጭ ባለ ጸጥ ባለ ስፍራ ላይ ዝም ብሎ መቀመጥ አይደለም። ስሞና ዝምታ ብቻ ከሆነ ዝምታ በራሱ አንዳንድ ጊዜ ጩኸት የሚሆንበት ሁኔታ ስላለ እንረበሻለን። ከድካማችንም ማረፍ አንችልም። እንደውም አንዲት ሊቅ ምን ብለው ገጥመዋል? ሁጉታም ጩኸት ነው፣ እሪታም ጩኸት ነው፣ ዋይ ዋይም ጩኸት ነው። ይሄ ሁሉ ሲጮ ዝም በል ይሉታል፣ ዝምታ ሲጮስ እንዴት ያደርጉታል ብለዋል። አያችሁ፣ ዝምታ ራሱ ጩኸት የሚሆንበት ሁኔታ አለ። ስለዚህ ጽሞና ምንድን ነው ስንል ማሰብ ነው። ቅዱስ ዳዊት በመዝሙሩ መዝሙር 4 ቁጥር 4 ላይ በመኝታችሁ ሳላችሁ አስቡ ዝምም በሉ ይላል። ስለዚህ በዝምታ ውስጥ ምን አለ ማለት ነው? ማሰብ አለ፣ ማሰላሰል አለ። የምናስበው ደግሞ እግዚአብሔር ነው፣ የምናሰላሰለው ደግሞ ነገረ ክርስቶስ ነው። መጽሐፍ አረጋዊ የሚባል የቤተ ክርስቲያናችንን መጽሐፍ ካነበባችሁ ጽሞናን ሲያብራራ ወይም ተዘክሮን ሲያብራራ ምን ይላል? ተዘክሮ ማለት አምስቱ የስሜት ዋሳትን ሰብስቦ ስለ መለኮት ማሰብ ነው። ድንግል ማርያም አማኑኤልን በቅፏ እንደያዘችው አንተ ምቀፈው ይላል፣ በአካል አይደለም በጽሞና ወይም በተዘክሮ። ዮሴፍ አረጋዊ ሕፃን ክርስቶስን በትከሻው አዝሎ ወደ ግብፅ ሲሰደድ አንተም ከእሱ ጋር ተሰደድ ይላል፣ በአካል አይደለም በተዘክሮ። ከሕፃናት መካከል ሕፃን ክርስቶስን ሰርቀ ሳመው፣ በአካል አይደለም በተዘክሮ። 5000 ሕዝብ በአምስት ቂጣ በሁለት ዓሣ ሲመግብ አንተ ሰፌድ ይዘህ አድል፣ በአካል አይደለም በተዘክሮ። ያንን የተራራውን ስብከት ቁሞ ሲያስተምር አንተ ከፊት ለፊቱ ሆነ የሚናገረውንና የሚያስተምረውን ትምህርት አድንቅ፣ በአካል አይደለም በተዘክሮ። ያንን የፍቅር ተራራ የመከራ ተራራ ቀራንዮንን መስቀል ተሸክሞ ሲወጣ አንተም መስቀል ተሸክመ ወጣ። አንገቱን ሲደፋ አንተም አንገትህን ድፋ። እጁን ለሕማም ሲዘረጋ አንተም እጅን ዘርጋ፣ በአካል አይደለም በተዘክሮ ወይም በጽሞና። ስለዚህ አያችሁ፣ ጽሞና ማለት ማሰላሰል ነው፣ ማሰብ ነው። ስለማ ስለ ነገረ ክርስቶስ ጽሞና ፕሮግራም አይደለም። የጽሞና ጊዜ ሕይወት ነው። የጽሞና ሰዓታችን ሕይወታችን የምናስከተልበት ጉልበት ነው ወገኖቼ። ውፍ አሁንስ እንደው መተንፈስ ሰለቸኝ የሚላለ ከመካከላቸው መተንፈስ ይሰለቻል እንዴ? አይሰለችም። ለምን? መተንፈስ ሕይወት ስለሆነ። ጽሞና ስራ ከሆነባችሁ ፕሮግራም ከሆነባችሁ ይሰለቻችኋል። ጽሞና ሕይወት ከሆነላችሁ ግን አይሰለቻችሁም ወገኖቼ። ስለዚህ ሕይወት ነው ጽሞና። የሰው ልጅ እድሜው እንኳን ከሚያጥርበት መንገድ አንዱ ምን ይመስላችኋል? ጽሞና እኮ ማጣት ነው። እኛ የተቸገርነው ይሄ አይደለ? የቀኑ መዋከብ ለሳምንቱ አሳልፎ ይሰጠናል። የሳምንቱ መዋከብ ለወር፣ የወሩ መዋከብ ለዓመት አሳልፎ ይሰጠናል። እድሜ ልካችንን ስንቅበዘበዝ እንኖርና አንድ ቀን በሞት እንጠራለን ወገኖች። ግን መረጋጋት ያስፈልጋል፣ እረፍት ያስፈልጋል፣ ጽሞና ያስፈልጋል ወገኖች። አንድ እናት የሰው ልጅ እድሜው እንዲረዝም ምን ያስፈልገዋል ተብለው ሲጠየቁ የመጀመሪያው አሉ በሰው ነገር ውስጥ አለመግባት፣ ሁለተኛው ደግሞ ጸሎት ማብዛት ነው አሉ። ትክክል ነው ወገኖቼ። ጸሎት ምን ስለሆነ? ጽሞና ስለሆነ። እንኳን በሰው ዓለም በእጽዋት ዓለም እንኳን ካያችሁ እጽዋቱ እንግዲህ በምርምር የተደረሰበት ነገር ነው። ቶሎ የሚያድጉትና ፍሬ የሚያፈሩት በጸጥታ ውስጥ ካሉ ነው። ሁለትን እጽ ወስደው ተመራማሪዎች አንዱን እጽ ጫጫት ያለበት ቦታ ላይ አስቀመጡት፣ አንደኛውን ደግሞ እጽ ወይም ተክል ጸጥታ ያለበት ቦታ ላይ አስቀመጡት። ቶሎ ያደገው የጸደቀው በጸጥታ ውስጥ ያለ እጽ እንደሆነ ደርሰውበታል ወገኖቼ። ስለዚህ አይደለም ለእኛ ለእጽዋት እንኳን እድገት የሚጠቅሙ ጽሞና ነው ወገኖቼ። በትንቢተ ኢሳይያስ ምዕራፍ 40 ላይ ኢሳይያስ እኮ ተናግሯል። እግዚአብሔርን
በመተማመን የሚጠብቁ ግን ኃይላቸውን እንደምን ያድሳሉ? እንደ ንስር ያድሳሉ ብሎ ተናግሯል ወገኖች። ለምን እንደሆነ ንስር የተጠቀሰው? ንስር 40 አመት ከኖረ በኋላ ያረጃል ይደክማል። ታዲያ ምንም በሌለበት ጭው ባለ በረሃ ውስጥ ለ40 ቀን የጽሞና ጊዜ ይወስዳል። በ40ኛው ቀን ኃይሉን አድሶ ይነሳል። ንስር 40 አመት ኑሮ 40 ቀን የጽሞና ጊዜ ካልወሰደ ምናልባት ከዛ በኋላ 10 አመት ቢኖር ነው ከዛ ይሞታል። የጽሞና ጊዜ ከወሰደ ግን ምናልባት 40 አመት ድጋሚ ሊኖር ይችላል። አያችሁ ወገኖች፣ ኃይልን የሚያድሰው የሚያበረታው ጽሞና ነው። እኛ ግን በቃ ዝም ብሎ መሮጥ ነው መሮጥ። ፍሬን የበጠሰ መኪና እኮ ሲቆም እንጂ ሲሄድ አያስደስትም። ምክንያቱም ፍሬን የበጠሰ መኪና በህግ አይቆምም፣ በትራፊክ ፖሊስ አይቆምም። ንብረት አውድሞ ህይወት አጥፍቶ ነው የሚቆመው። የሰው ልጅም ቆም ሲል ነው ወገኖች ይመልካል። መቆም ለማሰብ ጊዜ መስጠት ስለሆነ፣ መቆም ለማሰል ለማሰላሰል ጊዜ መስጠት ስለሆነ ወገኖች፣ ካለበለዚያ የእድሜ ማንጓ ይመጣል። እድሜና ስንቅ እንዳያያዙ ነው ይባላል አይደል? ስንቅ ደህና አድርጋችሁ ካልያዛችሁት ቶሎ ያልቃል። እድሜም በክብር በጥንቃቄ ካልተያዘ እድሜም ወገኖች ያጥራል። ጽሞና ይሄ ብቻ አይደለም፣ ጽሞና እረፍት ነው። እግዚአብሔር ሰንበትን ለምን አዘጋጀን? ሰንበት ለስጋ ለነፍስ እረፍት የሆነ ቀን ነው አይደል? እንድናርፍ ነው እግዚአብሔር ተግባራችንን ሁሉ አቆመን። በነፍስ ተግባር ቃሉን በመስማት ተግባር እንድናርፍ እግዚአብሔር ሰንበትን አዘጋጅቶልናል። ሰንበትን ብቻ እንዳይመስላችሁ፣ በእያንዳንዱ ቀን ውስጥ እግዚአብሔር ለእረፍት የመደበልን ጊዜ አለ። ቀኑ የሚመሸው እኮ እግዚአብሔር እረፍት ሲል ነው። ጨለማውን ምን ያደርገዋል? እግዚአብሔር ብርሃን ያደርገዋል። ምን ሲል? ተሰማሩ ሲል። ብርሃኑን ደግሞ ጨለማ ያደርገዋል። ምን ሲል? እረፉ ብሎ ወገኖች። ቀንና ሌሊት ባይኖርስ? እንዶ ነክቶ የሚቀር ቢሆንስ ወገኖች? ሰው እኮ ቆይ ሲችን ተግባሬን አንዴ ልፈጽም አንዴ ላገባድ እያለ ወጥቶ ይቀር ነበረ ወገኖች። ስለዚህ እንድናርፍ ምን አስፈልጓል? ጽሞና አስፈልጓል ወገኖች። አባቶቻችን እንኳን ስርዓተ ቅዳሴን ያዘጋጁልን እኮ እንድናርፍ ነው። እኛ አልገባንም እንጂ ቢያንስ የጽሞና ጊዜ እንዲኖረን እኮ ነው። በቅዳሴ ላይ እንኳን ቻት እናደርጋለን፣ አባ ዛሬ ደግሞ ቅዳሴውን አስረዘሙት እያለ ስልክም እኮ እናወራለን ወገኖች። የሶስት ሰዓት የቅድስና ጊዜ እንኳን እያጣን ነው። ጸሎታችንንም ካያችሁ እንጸልያለን፣ ጉዳያችንን ገልጽና ብድግ ብለን ነው የምንሄደው። 10 ደቂቃ እንኳን ቁጭ ብለን እግዚአብሔር በልባችን የሚነግረንን ነገር ለመስማት ጊዜ የለንም ወገኖች። ስለዚህ ጽሞና ያስፈልጋል። እግዚአብሔር የጽሞናን ሕይወት ለሁላችን በእውነት ያድላል።